ሰላም ሰላም ጤና ይስጥልን ወደ ሸገር ሳይምስ ቤተሰቦች እንደምናላችሁ ሁለት ረቡ ጥር 15 ቀን 2016 ዓ ም ከመሸ የተሰሙ ሀገረኛ ጉዳዮች የሚዳሰሱበት የዕለቱ ዜናችን ነው ተጀምረ በዜናችን የሚዳመጡ አቤት ጉዳዮችን አስቀድመን አስታወቃችሁ ከሰሞኑ አንድ የኢትዮጵያ ሪፐብሊካን ጋርድ አባል ራሱንና የቀድሞ ፍቅረኛውን ህይወት አጠፋ በሚል የተሰራጨው መረጃ በተመለከተ የአዲስ አበባ ከተማ ፖሊስ መግለጫ አውጥተዋል የፖሊስን ምርመራ ሪፖርት የተመለከተ መረጃ በዜናችን እንመለከታለን በን ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ኦነግ በኦሮሚያ ክልል ምርዛ ማጋዝን ጭምረው የብልጽግና ፓርቲ ሰራ ሞራልቲ ሲል የጠራው የጦር ኃይል የሰብዊ ድርጊት እየፈጸመ ነው ሲል ከሷል የኦነግን እጅግ ኮስተር ያለ መግለጫ ዜናችን ይመለከተዋል የሶማሊያው ፕሬዝደንት ሀሰን ሼክ መሀመድ ጠቅላይ ሚኒስትር አብይ አህመድ በአንድ ቀን ልዩነት ክደውኛል ሲሉ ለአልጀዚራ በሰጡት ቃለ ምልስ ተናግረዋል ፕሬዝደንቱ ለአልጀዚራ ለአልአረቢያ የሰጡት ቃለ ምልልስ የአለም አቀፉ ማህበረሰብ እንደዚሁም የኢትዮጵያ የአፍሪካ ቅን ፖለቲካ ተንታኞችም መነጋገሪያ ረሰ ነጥብ ሆኗል ዝርዝሩ እሰማዋለን ከዚህ ጋር በተያያዘ በሶማሊያ እጅግ ከፍተኛ ጦርነት እየተካሄደ ነው በኢትዮጵያ ላይ ተከታታይ ዛቻ ሲያሰሙ የነበሩት የሶማሊያ ባለስልጣናት በዚህ ሰዓት ካልሸባብ ከፍተኛ የሆነ ጦር ጦርነት ተከፍቶባቸዋል ተብሏል ዜናችን የሚመለከተው ጉዳይ ነው በመቀለ ከተማ እጅግ በርካታ ሰዎች የተሰባሰቡበት ሰልፍ ተካሄዷል ተብሏል በዚህ ሰልፍ ስነስርዓት ላይ ተገኝተው መልክት ያስተላለፉት የትግራይ ክልል ጊዜ አስተዳደር ጌታቸው ረዳ ያሰሙትን ንግግር በዜናችን እንመለከታለን ሌሎች ወቅታዊ ጉዳችም የለቱ ዜናችን ማጠንጠኛዎች ናቸው እንደተለመደው እየሰማችሁን አብራቸው እንድትቆይ በአክብሮት ጋበዘን ወደ ቅዳሜው ጉዳያችን ናምራ ከቅናት በፊት አንድ የኢትዮጵያ ሪፐብሊካን ጋርድ አባል የቅድሞ ፍቅረኛውንና የራሱ ኔት አጥፍቷል በሚል በተለያዩ የማህበራዊ ስር ገጾች በስፋት ተዘግቦ ነበረ የአዲስ አበባ ፖሊስ ዛሬ ባወጣው መግለጫ በቅርቡ በአዲስ አበባ ከተማ አንዲት ግለሰብን ገድለው ራሱን ያጠፋው ግለሰብ በተመለከተ የሪፐብሊካን ጋርድ አባል ነው ተብሎ የተሰራጫ ያለው መረጃ የተዛባ ነው ሲል አስተባብሏል በቅርቆስ ክፍለ ከተማ ወረዳ ስምንት ልዩ ቦታው 82 አፓርትመንት አካባቢ አንድ ግለሰብ ወይዘሮ ሃይማኖት ተአረ የተባለች የቤትን መቤትን በመግደል ራሱን ማጥፋቱን ፖሊስ አስታውቋል የአዲስ አበባ ፖሊስ በወንጀል ጉዳይ ተገቢውን ምርመራ ያካሄ ተቀባይነት ገልጾ ነገር ግን በተለያዩ ማህበራዊ ሚዲያዎች ግለሰቧ የተገደለችው የቤተመንግስት ጠባቂ በሆነ የሪፐብሊካን ጋርድ አባል ነው በሚል የተሰራጨው መረጃ የተዛባ ነው ብሎታል ግለሰባው እንግዶው ራሱን ያጠፋው ምክትል ሳጅን ሀጎስካ ሳሁን ይቀርመው የአዲስ አበባ ፖሊስ አባል የነበረና ቀደም ሲል ከስራ የታገደ ነው ሲል ፖሊስ አስታውቋል ግለሰቡ ህገወጥ የጦር መሳሪያ በመጠቀም ወንጀሉን በፈጸሙንም ፖሊስ ባጣሮት መረጃ አረጋግጭ ያለው ባይ ነው ከዚህ በፊት ሟች ወይዘሮ ሃይማኖት ታረ ከግለሰቡ ጋር በተፈጠረ አለመግባባት በተደጋጋሚ ጸብ ተፈጥሮ ይታረቁ እንደነበረና በታሳሰር 2016 ዓ.ም በዛቻና ማስፈራራት ከሰው በኋላም የእርቅ ደብዳቤ በማስገባትም ክሱ እንደተነሳና እርቅ እንደተፈጠረ ከምርመራ መዝገቡ መረዳት መቻሉን ከአዲስ አበባ ፖሊስ የተገኘው መረጃ ያመለክታል የወንጀል ድርጊቱ አሳዘኝና ማንም ቢፈጽመው አግባብነት የሌለ መሆኑን የአዲስ አበባ ፖሊስ አስታውቁ ነገር ግን ወንጀሉን የሪፐብሊካን ጋርድ አባል እንደፈጸመው ተደርገው የተሰራጨው መረጃ ትክክለኛ አይደለም ባይ ነው መረጃው በተዛባ መልኩ መሰራጨቱ የአሰተኛ መረጃ ስርጭት መስፋፋትን የሚያመላክትን ያለው የአዲስ አበባ ፖሊስ ህብረተሰቡ ከተገቢውና ትክክለኛ መረጃ ምንጮች የተጣሩ ዜናዎችን ማግኘት አለበት ሲልም ምልክትን አስተላልፈዋል የዕለቱ ዜናችን ለቀጠለ ነው የኦሮሞ ነጻነት ግንባር ኦነግ በኦሮሚያ ክልል መርዛ ማጋዝን ጭምሮ ኢሰባዊ ድርጊት እየተፈጸመ ነው ድርጊቱን የፈጸመው ደግሞ የብልጽግና ፓርቲ ሰራዊት ነው ሲሉ ከስዋል በአቶ ዳውድ ኢብሳ የሚመራው የኦሮሞ ነፃነት ግንባር ወይም ኦነግ በመግለጫው የብልጽግና ፓርቲ ወታደራዊ ኃይል ሲር የጠራው የኢትዮጵያ መከላከያ ሰራዊት በኦሮሚያ ክልል በንጽዋን ዜጎች ላይ በሰብአዊነት ላይ ከሚፈጸሙ ወንጀሎች ያልተናነሰ ድርጊት እየፈጸመ ነው ብለዋል ኦነግ በዚህ መግለጫው ኃላፊነት የጎደለው የስራዊቶች ድረጌት ኢሰባዊ ና የወንጀል ድርጊት ናቸው ያለ ሲሆን አሁንም ቀጥሏል ሲል ነው እየከሰሰው በክልሉ የሰዋልባ አየር ወለድ ተሽከርካሪዎች ወይም አንማንድ ኤሪያ ሚሳይል ቬክል ወይም ሷልባ አውሮፕላኖች በመጠቀምም በሰላማዊ ሰዎች ላይ ሀላፊነት በጎደለው መልኩና ጥንቃቄ የጎደሉ ጥቃት ተባበሶ ቀጥሏል ሲል ነው ፓርቲው እየከሰሰው የኦሮሞን ህጻነት ግንባር መግለጫ እንደገለጸው ባለፈው ውድ ጥር 12 ቀን 2016 ዓ ም በደቡብ ምዕራብ ሸዋ ዞን ቀርሳ ማሌማ ወረዳ ጊቤሽ ሰው ቀበላይ ከፍተኛ የሆነ የድሮን አውሮፕላኖች የመርዝጋዝን በመጠቀም በሰላማዊ ሰዎች ሰፈሮች ላይም የመንግስት ኃይሎች ባደረሱ ጥቃት የበርካታ ሰዎች ህይወት ሲያልፍ የሰላማዊ ዜጎችንም ንብረት ወድሟል ባይ ነው ይህንን ጨምሮ በሌሎች አካባቢዎችም ጥር 12 እና ጥር 13 ቀን 2016 ዓ ም ማለትም እውድና ሰኞ ጥቃቶች ፓርቲው በስም የጠቀሳቸው አምስት ሰዎችን ጭምሮ በርካታ ንጹሐን ዜጎች ሲሞቱ ቁጥራቸው ያልተጠቀሰ የአካል ጉዳት አደጋዎችም ገጥመዋል ባይ ነው የብልጽግና ፓርቲ የኢትዮጵያ ብሄራዊ መከላከያ ስራዊት እየተባለ ይጠራል ያለው የጦር ኃይል አረመናይነቱን እና ግደለሽነቱን በተለያዩ የኢትዮጵያ ክፍሎች በተደጋጋሚ አሳይቷል ሲል በከረሩ ቃላቶች የከሰሰው የኦሮሞ ነጻነት ግንባር ወይም የኦነግ መግለጫ ሰላም ወዳድ ና ሰብአዊ መብት ተሟጋች ድርጅቶችን ስለ ሁኔታው ለማሳወቅ እንሞክራለን ባይ ነው የፖለቲካ ድርጅቱ ሁሉም ሰላም ወዳድ ና ሰብአዊ መብት ተሟጋች ድርጅቶች እንደዚሁም የተባበሩት መንግስት የአንበሳ ድርጅት ይህንን አረሜናዊ ሲል የጠቀሰው ድርጊት እንዲያወግዙ እንጠይቃለን ባይ ነው በአጠቃላይ በኦሮሚያ ውስጥ ጥቅም ላይ የዋለው የመርዝ ጋዝ አይነትና መጠን በተለይም ከላይ የተጠቀሱትን ቦታዎች እንዲመረምር ሀላፊነት የሚሰማው የተባበሩት መንግስታት ድርጅት አካል እንጠይቃለን በማለትም ኦነግ እጅግ በከረረ ቃላት የኢትዮጵያ መንግስት የኢትዮጵያን ሀገር መከላከያ ሰራዊት የከሰሰበትን መግለጫ ይፋ አድርገዋል ዜናችን ቀጥለዋል በመቀለ ከተማ በርካታ ሰዎች የተሰባሰቡበት የተቃውሞ ሰላማዊ ሰልፍ መካሄዱ ተሰምተዋል በመቀለ ከተማ የሚገኙ ተፈናቃዮች ናቸው ዛሬ የተቃውሞ ሰልፍ ማካሄዳቸውን የጀርመን ድምፅ የዘገባው በሺዎች የሚቆጠሩ ናቸው የተባሉ ሰልፈኞች በመቀለ ከተማ የሚገኙ ተፈናቃዮች ዛሬ በከተማ ተቃውሞ ሰልፍ አካሄደው ወደ የቤታችን መልሱን የፕሪቶሪያው ሰላም ስምምነት ይከበር መንግስትም ረስቶናል እኛም ዜጎችንን የሚሉና ሌሎች መፈክሮች በተፈናቃዮቹ እንደተስተጋቡ ነው የጀርመን ድምፅ ዘገባ የሚያሳየው ሰልፈኛ ተፈናቃዮቹ ህወሀትና የኢትዮጵያ መንግስት በፕሪቶሪያ የደረሱት ስምምነት የተገብረው አይደለም በማለት ቅሬታቸውን የገለጹ ሲሆን አለም አቀፍ ለጋሾችም የእርዳታ እጃቸውን እንዲዘረጉላቸው ጥሪ አሰምተዋል ሰልፈኞቹ በህወሀት ጽፈት ቤት ና የክልሉ አስተዳደር ፊት በመሰባሰብ ቅሬታቸውን አሰምተዋል ተፈናቃዮች በአስከፊ ሁኔታ ላይ እንደሚገኙ አስተዳደራቸው እንደሚገነዘብ የተናገሩት የትግራይ ክልል ጊዜ አስተዳደር ፕሬዚደንት ጌታቸው ረዳ የፌዴራል መንግስት ስራውን ስላልሰራ በእኛ በኩል የሚጠበቅብን ጥረት ማድረግ ሲገባን ባለማድረጋችን ችግሩ ወደ ከፋ ደረጃ ደርሷል ሲሉም ገልጸዋል ለዚህም ይቅርታ ጠይቀው የትግራይ ክልል ጊዜ አስተዳደር ተፈናቃዮችን ጥያቄ ለመመለስ ቅድሚያ ሰጥቶ እንደሚሰራም ቃል ገብተዋል የለተረቦ ጥር 15 ቀን 2016 ዓ ም ስለታ ዜናችን እንደቀጠለ ነው ወደ ሌላኛው ጉዳያችን ናምራ የሶማሊያው ፕሬዚደንት አሰን ሼክ መሐመድ የኢትዮጵያ ከሶማሌላንድ ጋራ የደረሰችውን የባህር ዳርቻ ባለቤትነት ስምምነት ወደ ተግባር ለመቀየር ምንም አይነት እንቅስቃሴ ለማድረግ እንዳትሞክር ሲሉ አስጠንቅቀዋል ፕሬዚደንቱ ከአልጀዚራ ጋር ባካሄዱት ቃለ ምልልስ ኢትዮጵያ ከሶማሌላንድ ጋር ደረስኩ ባለችው ስምምነት መሰረት የምታገኘውን የባህር ላይ ዳርቻ መሬት ለመጠቀምና ማንኛውንም ንብረቷ ልታንቀሳቀስ የምትችለው የሶማሊያ ግዛትን አቋርጣ በማለፍ ብቻ ነው ሲሉ በመግለጽም ይህንንም እንድታደርግ አንፈቅድም ባይ ናቸው እስካሁን ኢትዮጵያ ወደ ሶማሊያ ግዛት ምንም አይነት እንቅስቃሴ ያላደረገች የሚያሉት ፕሬዚደንቱ ምንም አይነት እንቅስቃሴ ካደረጉ ግን ያኔ የተለየ መልክ ያለው ችግር ይፈጠራል ሲሉ ማስጠንቅቀዋል የግብፅ መከላከያ ስራዊት ወደ ሶማሊያ እንዲገባ በሚቻልበት ሁኔታ ዙሪያ ከግብፅ መንግስት ጋር ተወያየን የሚያሉት ፕሬዚደንቱ ነገር ግን በዚህ ሰዓት በእኛ እምነት የተፈጠረው ችግር በዚያ ደረጃ አይደለም ወደ ለየለት ሁኔታ እንዳይገባ ኢትዮጵያን እያስጠነቀቅን እንገኛለን አትሞክሩት ባካችሁ ሲሉ በቃል ምልልሱ በስሜት ተሞልተው ማሳሰብ ያሰምተዋል የፌዴራል ጠቅላይ ሚኒስትር አብይ አህመድ ከሶማሌላንድ ጋር የመግባቢያ ሰነድ ከመፈራረማቸው ቅናት በፊት በጅቡቲ አግኝቻቸው ያለው ስለ ሶማሊያ አንድነት ብቻ ነበር ያወሩኝ ጠብቀውኛል እንጂ ፍንጭ አልሰጠኝም ሲሉ በመግለጽ ፕሬዚደንቱ ሚኒስትር አብይን አበይን ተችሰዋል አርብ እኛና ሶማሊላንድ ጅቡቲ ላይ ተገናኝተን ስንዋይ ይህ መልካምና የሚበጀው መንገድ ነው ብለው ጠቅላይ ሚኒስትር አብይ ነግረው ነበር ሲሉ ያስታወሱት የሶማሊያ ፕሬዚደንት ሼክ መሐመድ ነገር ግን በማግስቱ ጠቅላይ ሚኒስትር አበይ ከሶማሊላንድ ጋር የመግባቢያ ሰነድ ፈረመው ክደውናል ሲሉ ነው ያከሉት ሼክ መሐመድ ለአልጀዚራ በሰጡት ቃል መልልስ አበይ የባህር በር ማግኘት እንዳለባቸው በተደጋጋሚ ሲናገሩ ከተለመጠ በኋላ እኛም ወደ ሶማሊያ መጥተው እንደራደር እንዋይ በእኛ በኩል የባህር በር ማግኘት ይችላል ብዬ ጠይቄያቸው ነበር የሚሉት ፕሬዚደንት ፕሬዚዳንቱ ነገር ግን ጠቅላይ ሚኒስትሩ እኛን ለማነጋገር ፈጽሞ አልፈለጉም ከዚህ ይልቅ ፍላጎታቸው የሶማሊያን ግዛት መቆጣጠር ወይም አኔክስ ማድረግ ነው ሲሉ እሳቸውን አሰምተዋል ይህ ደግሞ ፈጽሞ ሊሆን የማይችል ጉዳይ ያሉት ሀሰን ሼክ ማህመድ ህልም ብቻ ሆኖ የሚቀር እንጂ ፈጽሞ ግዛታችን መቆጣጠር አይቻልም ባናቸው ለኢትዮጵያን መልእክት አለኝ ያሉት ፕሬዝደንቱ እኛ ጎረቤት ሀገራት ነን ለዘመናት የዳበረ የጎርቤትና ባህል አለን ጎረቤት ሆነን የተገኘ ነው በምርጫ ሳሆን በተፈጥሮ ህግ ነው እናም እንደ ጎረቤት ሀገራት አንድ በሚያደርጉን ጉዳዮች ዙሪያ በውይይትና በስምምነት እናከናውን ኢትዮጵያ ከፈለገች በእኛ በኩል የባህር በር ማግኘት ትችላል እንዲመላለስ ሲሉ ነው የተደመጡት ሐሰን ሸክ ማህመድ ጠቅላይ ሚኒስትር አብይ የፈለጉት ወረራ ነው ሲሉ በከሰሱበት ጊዜ የአልጀዚራው ጋዜጠኛ ኢትዮጵያ ከሶማሌላንድ ጋር የተፈረመውን የባህር አጠቃቀም ስምነት በተመለከተ በንግድ ህግ መሰረት የተፈረመ ስምምነት እንደሆነ እየገለጹ ይገኛል እኛም ሰነዱ አለን በሚል ይሞግታቸዋል ፕሬዚደንቱ ሀሰን ሸክ ማህመድ ግን አሻፈረኝ ብለው እኛ በቅርቡ የተቀላቀልነው የምስራቅ አፍሪካ ማህበረሰብ ጥምረት ወይም ኢስት አፍሪካን ኮሚኒቲ አብዛኞቹ ሀገራት የባህር በር የላቸው ዩጋንዳ ብሩንዲ ሩዋንዳ ደቡብ ሱዳን የባህር በር የሌላቸው የምስራቅ አፍሪካ ማህበረሰብ ጥምረት አባል ናቸው ነገር ግን እነዚህ ሀገራት በር ወይም ወደብ ለማግኘት ሲሉ ከጎረቤት ሀገራት ጋራ ችግር መፍጠር አልፈለጉም ይላሉ ከዚህ ይልቅ ኮስታል ኤሪያ ናቸው ባሏቸው ወይም ባህረገብ መሬት አላቸው የተባሉትን ኬንያ ሶማሊያ እንደዚሁም ታንዛኒያ በኩል የባህር ጫፍ ለማግኘት በሰላም እየሰሩ ይገኛለሁ የጠቅላ ሚኒስትር አብይ አህመድ አስተዳደር ግን በሰላም የሚሆን በኃይል አማራጭ በር ማግኘት አለብን በሚል ይህንን ቀውስ ፈጥረዋል በማለት ነው የወነጀሉት ሁድን አሸናፊ ሊያደርግ የሚችል መፍትሄ ይኖር ይሆን ተብሎ የጠየቁት ፕሬዚደንቱ ሀሰን ሸክ ማመድ ኳሷ በኢትዮጵያ እጅ ትገኛለች የሚል ምላሽ ፕሬዚደንቱ ጥያቄው ኢትዮጵያ የወደብ አቅርቦትን ማግኘት አለባት ወይስ የለባት የሚለው አይደለም ኢትዮጵያ የወደብ አቅርቦት እንድታገኝ እንፈልጋለን በዚህ ጉዳይ ላይ የተቃወመ ወገን የለም ይህ የሚያጣይቅም አይደለም ሲሉ ገልጸው ከኢትዮጵያ ጋራ የሶማሊያ ፌዴራል መንግስት ለመደራደር ዝግጁ ነው ብለዋል ነገር ግን ቁራሽ መሬት በመውሰድ የሚሞከር ከሆነ ምንም አይነት ስምምነት ለማድረግ ዝግጁ አይደለንም ሲሉ ማብራርተዋል ኢትዮጵያ ለውይይት ለድርድር እንደዚሁም ለመነጋገር የሚገፋፉ ምቹ ሁኔታን መፍጠር ይጠበቅባታል ሲሉ ፕሬዚደንቱ አሳስበዋል የሶማሊያ ፕሬዝዳንት ሐሰን ሸክ ማመድ ባሳለፍነው ሳምንት መጨረሻ በካይሮ ጉብኝት ማካሄዳቸውና ከፕሬዝዳንት ለማስተዳደር ፈታል ጋር መምከራቸውን ከሰሞኑ የተለያዩ የሀገር ውስጥም የባህር ማዶ መገናኛ ብዙሀንም ዘግበው ነበር የሶማሊያን ፕሬዚደንት አሰን ሸክ ማህመድን በቤተ መንግስታቸው ያነጋገሩት የግብፅ ፕሬዚደንት አልሲሲ በኢትዮጵያ ላይ የቀጥታ ዛቻ መሰንዝራቸው የሚታወቅ ሲሆን አልሲሲ ከሰነዘሩት ዛቻ መካከል ለኢትዮጵያ ያለኝ መልእክት የሶማሊያን ቅንጣት መሬት ለመቆጣጠር መሞክር ማንም የሚቀበለው አለመሆኑን የሚለው ይገኝበታል ፕሬዚደንት አሰን ሸክ ማህመድ ከካይሮ ጉብኝታቸው በኋላ ወደ ካተር ማቅናታቸውም ተዘግበው ነበር በካተር ዊፋይ ጉብኝት ያካሄዱት ፕሬዚደንቱ ከሀገሪቱ ከፍተኛ ባለስልጣናት ጋር በሁለቱ ሀገራት ግንኙነት ዙሪያ መወያታቸውና በተለይም በኢትዮጵያና ላንድ መካከል ስለተደረሰው ስምምነት መምከራቸውም ተጠቁመዋል የዕለቱ ዜናችን እንደቀጠረ ነው ከሶማሊያ ጉዳይ አልወጣ ነው በሶማሊያ መንግስት ወታደሮች በአልሸባብ ታጣቂዎች መካከል ሙዱግ በተባለው የአገሪቱ ማዕከላዊ ክልል ውስጥ ከባድ ውጊያ የተካሄደ መሆኑ ተዘግበዋል ከአልቃይዳ ጋራ ግንኙነት ያለው ታጣቂ ቡድን አልሸባብ ዛሬ ረቡ ማረዳ በመንግስት ወታደሮች ላይ ፈጸም ከተባለው ጥቃት ወደ ሁለት መቶ የሚደርሱ ወታደሮችን ግድያ እያለ ብለዋል በርካታ የሶማሊያ አካባቢዎችን ተቆጣጥሮ የሚገኘው አልሸባብ በጥቃቱ ከ190 በላይ የሶማሊያ መንግስት ወታደሮችን መግደሉንም የገለጸ ቢሆንም አህዞ በገለልተኛ ወገን አልተረጋገጠም የሶማሊያ መንግስት በማዕከላዊ በደቡባዊ የሀገሪቱ ክፍሎች ውስጥ ሰፊ ቦታዎችን በተቆጣጠሩ እስላማዊ ጥንቃቄ ቡድን ላይ ባለፉት ወራት ጥቃቶችን ሲያካሄድ ቆይተዋል የአልሸባብ ታጣቂዎች በማዕከላዊ ሶማሊያ ውስጥ በምትገኝ አንድ መንደር ላይ ሰፍረው በነበሩ የመንግስት ኃይሎች ድንገተኛ ጥቃት የፈጸሙት ዛሬ ማለዳ ነው ታጣቂ ቡድን ጥቃቱን የከፈተው የአጥፈቶ ጠፊ የቦምብ ፍንዳታ በማድረስ ሲሆን በማስከተልም እስከ ንጋት የቀጠለ ከባድ ውጊያ መካሄዱ ተዘግበዋል የአንማኞች እንደተናገሩት ከሆነ ከጥቃቱ ጋር በተያያዘ በሙዱግ ክልል ውስጥ በምትገኘው አንድ መንደር ፍንዳታዎች ና የከባድ ተኩሱ ልውጥ ሰምተዋል በዚህ ሰዓት በመንግስት ወታደሮች ላይ ድንገተኛ ጥቃት በአልሸባብ የተፈጸመበት አካባቢ በሶማሊያ መንግስት ኃይሎች ቁጥጥር ስር ገብታ የነበረው ከሁለት ሳምንት በፊት ነው ነበር ባለፈው አመት ወደ ስልጣን የመጡት ፕሬዚደንት ሀሰን ሼክ መሐመድ ከአልቃይዳ ጋራ ግንኙነት ባለው ታጣቂ አልሸባብ ላይ ከወራት በፊት ወታደራዊ ዘመቻ ሲከፍቱ ቡድኑን በወራት ውስጥ ለማጥፋት ቃል ገብተው ነበረ ድካማሁን የሶማሊያ ማዕከላዊ መንግስት ክፉኛ እየተፈታተን ያለው አልሸባብ ከባድ የቦምብ ጥቃቶችን በዋና ከተማ ሞቃዲሾ ውስጥ በተለያዩ ጊዜያት በመፈጸም የመንግስት ባለስልጣናትን የጸጥታ ኃይሎችን እንደዚሁም ሰላማዊ ሶማሊያውያንን ሲገድል ቆይተዋል መንግስት በቡድኑ ላይ ባለፉት ወራት በአካሄደው ዘመቻ ጥቂት የማያባሉ ቦታዎችን ማስለቀቅ ቢችልም አሁንም በርካታ የሶማሊያ አካባቢዎች በአልሸባብ ቁጥጥር ስር ይገኛሉ በሰላማዊ ታጣቂዎች ስጋት ውስጥ የገባውን የሶማሊያ መንግስት ለመጠበቅና ለማጠናከር በአፍሪካ ህብረት ጥላ ስር አትሚስ የተለያዩ ሀገራት ወታደሮች አስተማርተው ይገኛለሁ ከእነዚህ አስርት ዓመታት በላይ በሶማሊያ ውስጥ አልሸባብን ሲዋጉ የቆይት የአህጉራዊ ድረጅት ኃይሎች ቀስ በቀስ ይዞታቸውን ለሶማሊያ ሰራዊት እያስረከቡ ሲሆን ባለንበት የአውሮፓውያኑ ዓመት ማብቂያ ላይ ከፊሎቹ ከሶማሊያ ይወጣሉ ተብሏል ከዚህም ባለፈ ሶማሊያ ለማካሄድ ባሰበችው ህግ መንግስት ማሻሻያ ለመምከር የጥራቸው የፓርላማ ስብሰባ ውከት አስተናግዶ ውሏል የምክር ቤት አባላቱ እርስ በርስ ሲደባደቡ የታየ ሲሆን ፖሊስ ትርምሱን ለማረጋጋትም ሲጥር ይታያል የአገሪቱ ጠቅላይ ሚኒስትር ሀሰን አሊ ካይራይ በፓርላማ የተፈጠረውን ክስተት ህገ ወጥነትና ሲያስተናግድና በማንኛውም ሁኔታ የማንታገሰው ውከት ነው ብለውታል ከተረምስ በኋላ ድምፅ የተሰጠበት የህገ መንግስት ማሻሻያ በአበላጫ ድምፅም መጽደቁ ተገልጸዋል በመጨረሻ በኦሮሚያ ክልል ገንዘብ ለመቀበል የሚደረጉ የጠለፋ ድርጊቶች ተባብሰው ቀጥተዋል ዘጋርዲያን ጨምሮ በርካታ የውጭ ሚዲያዎች በኦሮሚያ ክልል ገንዘብ ለመቀበል የሚደረጉ የጠለፋ ድርጊቶች መስፋፋታቸውን እና አሳሳቢ ደረጃ መድረሳቸውን እየዘገቡ ይገኛለሁ በክልሉ ለአመታት የቀጠለ የጠለፋ ድርጊቶች ሲፈጽሙ ቆይተዋል ሰላማዊ ሰዎችን በመጥለፍ ገንዘብ የመጠየቅ ድርጊትም በመላ ኦሮሚያ ክልል በመስፋፋቱ ህዝብ ስጋት ውስጥ መግባቱንም በተደጋጋሚ ሲገልጽ ቆይተዋል ዘጋርዲያን ትናንት በወጣው ዘገባ የኦሮሞ ነጻነት ስራዊት ወይም ኦነክሽን አባላት ናቸው በተባሉ ታጠቃዮች ጠለፋ የተፈጸመባቸው ራስ ሰዎች ከ2 እስከ 500 ብር ከፍለው መለቀቃቸውን አስታውቀዋል ሁለት የቤተሰባ አባል ተጠልፈው በክፍያ አስለቀቁ አንድ ዩኒቨርሲቲ መምህር አዲስ አባ ለቀቅ የመውጣት በጣም ያስፈራኛል በገጠር የውርስ መሬት ደርሶኛል ነገር ግን ይጃል አላውቅም ምክንያቱም ሊያግቱ ይችላሉ ሲሉ ምላሽ ሰጥተውታል ቤተሰቦችን እጄ አልጠይቃቸውም ለስርግና ለቀብር እንኳን አላሄደም ሲሉ የሁኔታውን አስከፊነት ለሚዲያው ገልጸዋል በጥቅም ቶር በክልሉ የተስፋፋውን ግጭት በተመለከተ በርካታ ዘገባዎች ሲወጡ የነበረ ሲሆን ዘገባው በመንግስትና በኦሮሞ ነጻነት ሰራዊት ወይንም ኦነክሽን መካከል የቀጥለው ውጥረት ገንዘብ ለመቀበል የሚደረግ ጠለፋ በሰፋት እንደሚፈጸም መቼ ሁኔታን መፍጠሩን የሚያመላክት ነበር ወደ ሸገር ቤተሰቦች የዕለቱ ዜናችን አበቃ በያላችሁበት ስና ጊዜ ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን